ጠናስተልን ተመልካቾቻችን እንደምን ቆያችሁ? ይህ በኢትዮጵያ ዜና አገልግሎት እየተዘጋጀ ወደ እናንተ የሚቀርበው የወቅታዊ ፕሮግራም ዝግጅታችን ነው። በዛሬው ዝግጅታችን መንግስት የህግ የበላይነትን ለማረጋገጥ በሚያከናውናቸው ተግባራት ዙሪያ ከኦሮሚያ ብልጽግና ጽፈት ቤት የህዝብ ግንኙነት ኃላፊ ከአቶ ታዬ ደንዳና የህግ ባለሙያ ከሆኑት ከአቶ ኤፍሬም ታምራት ጋር ቆይታ እናደርጋለን። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ መጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ጌታሁን ዳዲ ነኝ። እንግዶቼ እንኳን ደህና መጣችሁ። በቅድሚያም የመጀመሪያ ጥያቄን ማደርገው ለአቶ ታዬ ይሆናል። እስቲ አሁን የተከሰተውን በህዋትና በፌደራል መንግስት መካከለ የተከሰተውን ጉዳይ በማስመልከት ቆይታ እናደርጋለን። የመጀመሪያ ጥያቄ ማደርግሎት ግን ባለፉት 27 አመታት ህዋት አገራችንን በሚያስተዳድርበት ወይም በስልጣን በነበረበት ወቅት ምን አይነት ባህሪ ነበረው? እስቲ ከዚህ እንነሳ። ህወሓት ላለፉት 27 አመታት ብቻ ሳይሆን ሲፈጠር ጀምሮ ለኖረበት 46 አመታት እንደ ድርጅት ያው በሸር የተፈጠረ በሴራ የኖረ እኩይ ድርጅት ነው። ይሄንን ሁሉም ኢትዮጵያውያን በዚህ ደረጃ ይገነዘቡታል ብዬ ነው ማስበው። ሲፈጠር ያው ለኢትዮጵያ አንድነት፣ ለህዝቡ እኩልነት፣ ለወንድማማችነት የተነሱ እንደ ኢዲዩ እንደ ኢሃፓ የነበሩ በወቅቱ የነበረውን ጭቆና በቀናነት ሲታገሉ የነበሩ ድርጅቶችን በማጥፋት በማኒፌስቶው ላይ ያው ትግራይን ከኢትዮጵያ ለመገንጠል አላማ አድርጎ የተነሳ ድርጅት ነው የነበረው። ያው በኋላ ላይ ማኒፌስቶውን ቀይሮ ኢትዮጵያን እስከቻልኩበት ጊዜ ድረስ ይገዛለሁ፣ ያ ደግሞ አገዛዝ ካልተመቸኝ በትኜ ይሄዳለሁ የሚል ግልጽ አቋም ይዞ ሲሰራ የነበረ ነው እና ላለፉት 27 አመታት በስልጣን ላይ በቆየበት ወቅት ይሄንኑ ነው ሲተገብር የነበረው። በአንድ በኩል በአፉ ዲሞክራሲ እያለ በተጨባጭ ግን ሰብአዊ ክብርን በሚጻረር ሁኔታ ዜጎችን ሲያኮላሽ፣ ሲገል፣ ከነ ህይወታቸው ሲሰውራቸው የገቡበት የጠፉ በርካቶች ናቸው። ያው ቤተሰብ ያውቃል። ሲያሰቃይ፣ ሲገርፍ የነበረ ነው። ሀገርን ደግሞ እንደ ሀገር ሲዘርፍ የነበረ መርከብ ሳይቀር የሰረቀ ስርቆትን ያስተማረ ስርቆት ስራ ነው ብሎ በግልጽ የተናገረ በኢትዮጵያ ውስጥ ኢትዮጵያውያን እርስ በርሳቸው እንዳይተማመኑ ኢትዮጵያን ለማፍረስ በተለይ ደግሞ ኢትዮጵያ ውስጥ ካሉት ብሔረሰቦች መካከል ኦሮሞንና አማራን በመለየት አንዱ በሌላው ላይ እምነት እንዳይኖረው በዛ ደረጃ ሴራ ሸርቦ ሲሰራ የነበረ እና በአጠቃላይ ጸረ ኢትዮጵያ እንቅስቃሴዎችን ሲያደርግ የነበረ ነው። በዋናነት ግን ኢትዮጵያዊ እሴትን የገደለ ተቋማት እንዲላሽቁ ያደረገ እና በአጠቃላይ ኢትዮጵያ ላይ ሲሰራ የነበረ ኢትዮጵያዊነት መንፈስ፣ ስሜት፣ ራዕይ ሳይኖረው ኢትዮጵያን የገዛ ኢትዮጵያን የጋጠ አውሬ ድርጅት ነበረ ማለት ይቻላል። ግን እንደዚህ ሊሆን ወይም እንዲህ አሁን እርሶ በገለጹት መንገድ ፓርቲው ወደዚህ አይነት መንገድ እንዲሄድ ወይም ይሄንን አይነት ባህሪ እንዲላበስ ያደረገው ምክንያት ምንድን ነው? ምክንያቱ ያው ከመነሻው ይሄንን ነው የያዘው። እሱ ወንድሞቹን እኮ አብሮ እዛ ቀዳማዊ ወያኔ ውስጥ የነበሩ በቀናነት ለትግራይ ህዝብ ሲታገሉ የነበሩ ሌሎች ድርጅቶችን በሸር ነው አጥፍቷቸው፣ ገሏቸው። አሁን ኢሃፓን እንታረቅ በሚል አንድ ላይ መጥተው አሲምባ ላይ የፈጠረውን ከኢዲዩ ጋርም የነበረው እሱ መጀመሪያም የነበረው አገራዊ ስሜት አልነበረውም፣ ለትግራይም ምንም ስሜት አልነበረውም። ቡድናዊ ስሜት ነው የነበረው። ምንም ሌላ ገፊ ምክንያቶች አያስፈልግም ማለት ነው። ሲፈጠር ጀምሮ በዚህ ስሜት ነው የተፈጠረው። ሲግብግብ የሆነ ሜንታሊቲ ነው ይዞ የተፈጠረው። የኖረውም በዛ ድርጅት ነው። ከዛ በኋላ ግን ለኢትዮጵያውያንም
ራሱን ያኮፈሰ ጀግና ነኝ ብቻ ነኝ አዋቂ ነኝ ብቻ ነኝ ይያለ ለሌሎች በጣም ከፍተኛ ንቀት የነበረው በዚህ ደረጃ ነው ወደዚህ የመጣው። እስቲ ወደ አቶ ኤፍሬም ልምጣና ባለፉት ሁለት አመታት የለውጥ ወቅቶች ነበሩ። ዋት በለውጥ ኃይል ተገፍቶ ከስልጣን ከተሰናበተ በኋላ ወይም ደግሞ ስልጣኑን ከለቀቀ በኋላ ብዙ ነገሮች ተከናውነዋል። በተለይ ከመንግስት በኩል በዋት በኩል የተፈጸሙ ስህተቶች በይቅርታ እንዲታለፉ ጥሪ ቀርቦ ነበር። ይሄ ጥሪን ባለመቀበል ደግሞ አፈንግጦ ሄዷል። እንዴት ነው ከህግ አኳያ የሚታየው ይሄ ጉዳይ? መንግስትስ በሆደ ሰፊነት ብዙ ነገሮችን ታግሶ ቆይቶ አሁን ደግሞ በህይወትና በንብረት ላይ ወልቂት ደርሷል። ለነዚህ ሁሉ ምክንያቶቹ ህዋትና የኦነክሽን ይተብሉ ይተከሳሉና ከህግ አኳያ እነዚህ አካላቶች እንዴት ነው የሚታዩት? መንግስትስ እስካሁን የተጓዘበት መንገድስ እንዴት ነው የሚታየው? መንግስት የዚህ ለውጡን ጉዞ ሪፎርም የመጠየ ጥገናዊ ለውጥ አይነት ነገር ነው አማራጭ ነው የወሰደው። መድረሻውም ዲሞክራሲያዊትና የበለጸገች ኢትዮጵያን እውን ማድረግ ነው። እንደ ቡድን በርበረሰቦችና ህዝቦች ተካብረው የሚኖርባት፣ እንደ ግለሰብ ደግሞ የዜጎች መሰረታዊ መብቶች በተለይም የምኖር መብት፣ የመንቀሳቀስ መብት፣ የነጻነት መብት፣ ንብረት የማፍራት መብቶች ጋር የተያያዙ እውን የሚሆኑባት ማይሸራረፉባት ኢትዮጵያን እውን ማድረግ ነው። ምንም እንኳን ኢትዮጵያ ባጸደቀቻቸው የዓለም አቀፍ የሰብአዊ መብት ቃል ኪዳን ሰነዶች ስር ግዴታ የተጣለበት ቢሆንም፣ ምክንያቱም በውጭ ጉዳዮች ላይ ዓለም አቀፋዊ በሆኑ ጉዳዮች ላይ የፌዴራል መንግስት ነው እና ውክልና የተሰጠው በህገ መንግስቱ አግባብ፣ እንዲሁም በኢፌዴሪ ህገ መንግስት ሶስተኛው ምዕራፍ ስር የዜጎችን መብት ማስከበር ራሱን ማክበር እንዳለበት ሆኖ ማስከበር ከግለሰቦች ሊሆን ይችላል፣ ከተለያዩ ቡድኖች የዜጎችን የመኖር መብት የዘመናት ላባቸው ፍሬ የሆነ ሀብታቸውን የመጠበቅ ግዴታ ነበረበት አለበትም። በህግ ይሄ በግልጽ የተቀመጠ ነው፣ በተለይም ህገ መንግስቱ እንደመነሻ ካደረግን ማለት ነው። ነገር ግን እነዚህ መብቶች ለፖለቲካ አላማ ሲጣሱ ከርመዋል። በታሪክ አጋጣሚ ታሪክ እድል ሰጥቷቸው ላለፉት 27 28 አመታት የማዕከላዊ ስልጣን በመቆናጠጥ ስልጣን ላይ ነበሩ። ነገር ግን የለውጡ ኃይል ከለውጥም በናፈቁ ህዝቦችና ግለሰቦች ዜጎች ለሀገራቸው ተቆርቋሪ ዜጎች ባደረጉት ጥረት ከማዕከላዊ ስልጣን ተገፍቶ ዳር ነበር። ወደ ማዕከላዊ ስልጣን ለመምጣት የመረጠው መንገድ የዜጎችን መሰረታዊ መብቶች መጣስ ነው። ይህንም ጥሰት ለመፈጸም ደግሞ በቀጥታም ወይም በተዘዋዋሪም የተለያዩ ተግባራትን ሲፈጽም ነበር። በሚያሳዝን ሁኔታ ብዙ ወንድሞቻችን፣ እህቶቻችን፣ እናቶቻችን አጥተናል፣ አካላቸው ተጎድተዋል። አንዳንዴም በአንድ ምክንያታዊ አይን ሲታይ መንግስት የለም ተብሎ እንኳ የሚያስጠይቅበት ሁኔታ አለ። ይህ ማለት እቺ ሀገር ትልቅ ሀገር ነች፣ ከመቶ ሚሊዮን በላይ ህዝብ የሚኖርባት ሀገር ነች። ዝም ብሎ የጎረምሳ ስራ ማድረግ ሳይሆን በትዕግስት እንየው የሚል አቋም ነበረ በፌደራል መንግስት በኩል። ጥሩ። አቶ ታዬ ወደ እርስዎ ልምጣና እስቲ በሰሜን እዝ ያለውን የመከላከያ ሰራዊትን ጥቃት እንደተፈጸመበት ጠቅላይ ሚኒስትር ዶክተር አብይ መግለጫ ሰጥተዋል። ለምንድን ነው ሰራዊቱ ላይ ጥቃት ማድረስ ያስፈለገው? ከዋት ወገን ሰሜን እዝ ላይ ጥቃት መሰንዘር እሱን ከማድረጋቸው በፊት በየቦታው ያው ሰዎች ያዩትን ግፍ ብቻ አጉልተው ስለሚያሳዩ ነው እንጂ በየቦታው በየከተማው በየክልሉ ተመሳሳይ የጉልሶ አይነት የጉረፈርዳው አይነት እንዲፈጠር አላማ ነበረ። ያንን ለማድረግም የሚችሉትን ሁሉ አድርጓል። ያ ከሆነ በአንድ በኩል በየቦታው አሳይመንት ይኖራል፣ የጸጥታ መደፍረስ ይኖራል። እዛ ሰሜን እዝን ሲናጠቃ እዚህ ያለው መከላከያ ሊደርስለትም አይችልም የሚል ስሜት ነው የነበራቸው። ያ ስሌት አላቸው እና ያ ብቻ ደግሞ ሳይሆን በብሔር በሃይማኖት በዚህ ደረጃ መጠቃቃት የሚመስል ካደረግን አብሮ የተሰለፈው መከላከያም ውስጡ አንድነቱ ይናዳል፣ ይበታተናል፣ እርስ በእርስ ይጠራጠራል። በየመስሪያ ቤቱ ዜጎች ኢትዮጵያውያን ይጠራጠራሉ በሚል ሲሌት መጀመሪያ ግራውንድ ወርክ ይህንን ነው የሰሩት። በእነሱ ሲሌት ይሄ ተሰርጦ አልቋል፣
እና እዛ ጋ ጥቃት ሲናደርስ በአጠቃላይ በቀላሉ እንትን እንላለን ለማለት ነው የፈለጉት። ሶ እዛ ላይ የደረሰው የሰሜን እዝ ላይ የደረሰው ጥቃት በመከላከያችን ላይ ነው። መከላከያችን የሉዓላዊነታችን ምልክት ነው። ያ ጥቃት በሁሉም ኢትዮጵያውያን ላይ በኢትዮጵያ የሉዓላዊነት ስልጣን ላይ የተደረገ ጥቃት ነው። ኢትዮጵያን ለመበታተን፣ ኢትዮጵያን ለማሳፈር፣ ኢትዮጵያን ለመድፈር ያደረጉት ድርጊት ነው ማለት ነው። ያው ህወሓት የሚለውና የሚያደርገው ለየቅል ነው። በርግጥ ወደ ጦርነት መግባት አንፈልግም የሚል ብቻ አይደለም፣ ለጦርነት ዝግጅት ጨርሰናል የሚልም መግለጫ ነበራቸው። ያው በየቀኑ ስለሚወጣ የነሱ መግለጫ ለጦርነት ተዘጋጅተናል፣ የተዘጋጀ ነው ጦርነቱን ለማስቀረት ነው፣ ከዛ ካለፈ ግን እንቀብራለን እስከ ማለት ድረስ ደርሷል። ሶ የነበረው ዝግጅት ስልጣናው ምኑ ሁሉ ነገር ከዛ ጋር የተያያዘ ነው። ጥቃቱ ደግሞ ጥቃት ብቻ ሳይሆን እዛ ያለውን የህዝብ ሀብት በህዝብ ሀብት የተገዛ መሳሪያ እሱን ለመቆጣጠርና እዛ ብቻ ለማቆም ሳይሆን ወደዚህም ለመምጣት ሀሳብ አላቸው። ሀሳባቸው ሁለት ነው። በአንድ በኩል እንደገና ያጡትን ስልጣን በህዝብ የትግል ያጡትን ስልጣን ህዝብን በማባላት ደም በማፍሰስ እና የኢትዮጵያውያንን አንድነት በማናጋት እንደገና ደግሞ መልሶ ለመቆጣጠር ሀሳብ ነበራቸው። እሱ ካልተሳካ ደግሞ እዚህ ላይ እሳት ለክሶ ዳር ሆኖ ለመመልከት ነው የነበራቸው አላማ። ሶ ጥቃቱ በዛ ደረጃ የተሰላ ነው፣ ስሌቱ ሩቅ ነው። እዚህ ግራውንድ ወርክ ሰርተው አንድ ላይ መቆም እንዳንችል በፕሮፓጋንዳም ብዙ ተሰርቷል። ሁላችሁም እንደምታውቁት በተለይ በአንድ በኩል ያው ይሄ ለውጥ ሲመጣ የኦሮማራን ታሪክ ሁሉም ነው የሚያስታውሰው። ሁለቱ ማህበረሰብ የኢትዮጵያ ታላላቅ ብሔረሰቦች ናቸው። ሁሉም ታላላቅ ናቸው፣ ግን እነዚህ ከቁጥር አንጻር ከአሰፋፈር አንጻር ሰፊ ማህበረሰብ ነው። የውጭ ጠላት ጭምር ኢትዮጵያን ለማፍረስ ለማዳከም የሚፈልገው በእነዚህ ሁለቱ መካከል ጸብ እንዲፈጠር፣ መገዳደል፣ መጠራጠር እንዲኖር ነው የሚሰራው። በዛ ደረጃ ነው ሲሰራ የነበረው። ያ የጥላቻ ግንብ እንደፈረሰ ወያኔ ነው የወደቀው። ቲፒኤልኤፍ በዛ ደረጃ ነው የወደቀው። ከለውጡ ማግስት ጀምሮ ኦሮማራ ፌክ ነው የሚል ትርክት ነው የተጀመረው። በአንድ በኩል ተረኛ የሚባል የሆነ የተፈጠረ አሻንጉሊት አለ፣ ተረኛ ይባላል። በሌላ በኩል ደግሞ ነፍጠኛ ይባላል። በኦሮሞ ማህበረሰብ ውስጥ ይሄ አሁን ያለው ስርዓት የነፍጠኛ ነው፣ በዛ ደረጃ ነው የሚተረክለት። በአማራ ዘንድ ደግሞ ይሄ አሁን የመጣው ተረኛ ነው፣ ኦነግ ነው። ይሄ ማለት ምን ማለት ነው? ማህበረሰቡ የነበረውን መተማመን ትቶ መጠራጠር እና እርስ በእርሱ የነበረውን ትስስር እንዲያላላ ነው። ያ ከሆነ በኋላ ቲፒኤልኤፍ የሚገዳደረው ኃይል አይኖርም። በቀጥታ ሮጦ ታንኩን ምናምን እዛ ያለውን ቀማለሁ ብሎ ነው ያሰበው። ከቀማ በአጠቃላይ እየነዳ እንደገና 4 ኪሎ ለመመለስ ፍላጎት፣ ሀሳብ፣ እንደዚህ አይነት አላማ ነበረው። ጥቃቱ ከዚህ አንጻር ነው የተሰነዘረው። ወደ አቶ ኤፍሬም ልመለስና እንግዲህ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ያው ግድቡ ተሽጧል የሚል ትርክቶችም ነበሩ። ሆኖም ግን የለውጥ አመራሩ የመጀመሪያውን የውሃ ሙሌት ካደረገ በኋላ የግድቡን ያለበትን ደረጃ ለህዝብ ይፋ አድርጓል። ከዛም በኋላም ደግሞ የሚወጡ ሌሎች ትርክቶች አሉ፣ እስካሁንም ቀጥለዋል። እና ከዚያ አኳያ ህወሓት በውስጥም ከውጭም ያለው ግንኙነት ምን ይመስላል? ለሀገርና ለወገን የሚበጅ ነው የነበረው ነገር ወይንስ የለውጡ ኃይሉን ለማዳከም የተያዘ ነገር ነው? ግድቡ ጅማሮና ፍጻሜው በማን አስተዋጽኦ ነው የሚለው ነው። ሁለተኛው ደግሞ ለምንስ የፖለቲካ ማዕከል ሊያደርጉት ፈለጉ? ህወሓቶቹ አላማቸው ምንድን ነው? ያንን መነሻ አድርገው ተደራሽ ማድረግ የፈለጉት ማን ነው? ከበስተጀርባቸው እስከ ማን ጋር አብሮ ነው የሚለው መታየት መቻል አለበት። አስተዋጽኦውን በተመለከተ የእያንዳንዱ ኢትዮጵያዊ ዜጋ አበርክቶት አለበት እዛ ግድብ ላይ ከሊቅ እስከ ደቂቅ ማለት ነው። መንግስት ሰራተኛው፣ የጸጥታ ኃይሉ፣ እያንዳንዱ ዜጋ ማለት ይቻላል። ምክንያቱም አንድ ቤተሰብ ውስጥ
ልጅ ካለ ከዛ ከጉርስ ከሚያጎርሶ ቀንሶ ነውና የአባውራውና እናትየው አስተዋጽኦ ሲያበረክቱ ይቀርቡት ማለት ነው። ስለዚህ ሁላችንም ነው ይሄ በሌላ ወገኑን ማየት ፖለቲካል አንድምታ አለው የፖለቲካዊ አንድምታ አለው ኢትዮጵያውያንን የሚያስተሳስር ነው ድልድይ ሆኖ ሙጫ ሆኖ ገመድ ሆኖ የሚያስተሳስር ነው። ስለዚህ ያንን ያውን መሆን ለነሱ እዳቸው ነው የተባተነች ኢትዮጵያ ለማየት የሚፈልጉት ማለት ነው። ይሄንን በተመለከተ እንግዲህ ስትራቴጂክ ጣላት ይሆኑ በአካባቢያችን ያሉ ሀገራት ሊሆን ይችላል ይሄንን ተብሎ ማግለጽ ቡድናት እንበለው ወይን ደግሞ ሩቅ ያሉ ቡድናት ሊሆን ይፈልጋል ምክንያቱም እዚችን ሀገር ሀያልነት አይፈልጉም። ይሄ ከታሪካችን ጋር ተስስር ሊኖር ይችላል አሁንም ካለው ጂኦፖለቲካል አገራችን ካላት የዚህ አፍሪካ ቀንድና ምስራቅ አፍሪካ ላይ ካላት ትልቅ ሚና ከዓለም አቀፍ ሰላም ጋር በተያያዘ እና ሌሎች ተያያዥ ጉዳዮች ጋር በተያያዘ ትልቅ ሚና አላት። ያን ሚና ማሳነስ የሚፈልግ ቡድን አለ። የህወሓት ከነዚህ ኃይሎች ጋር ትስስር አለ። ለዚህ ሁለተኛው የጠማን ነው የኢትዮጵያን ህዝብና የለውጡን ኃይል በጠላትነት ስለሚፈርጅ ኢትዮጵያም ሆነች አሁን የማዕከላዊን ስልጣን በጋራ የሚመሩት ውድ የኢትዮጵያ ልጆች ጠላታቸው ናቸው። ስለዚህ ከነዛ ጋር ማበራዝ ማመያሉ አንደኛው ግድቡ ሆነ እንዳይሆን ነው። ሁለተኛው ደግሞ ኢትዮጵያ የሚያሰባስብ ጎጆ ቤት ነው ግድብና ያንን ታርጌት የማድረግ አላማን ያላቸው ግን እውነት ለመናገር በታሪክ አጋጣሚ የተጣለባቸውን ኃላፊነት በመወጣት ግድቡን የሚፈልግበት ቦታ እያደረሱት ነው። አንድ ነገር መጀመር ነው ለሚከብደው ዘ ግሬተስት ቲንግ ቱ ቢግን ይባላልና ተጀምሯል። በመጀመሩ ታሪክ የሚያስታውሳቸው ትላልቅ አሻራቸውን ያኖሩ መሪዎች ግለሰቦች አሉ። ይሄን አስቀጥሎ የሚፈጸም ደግሞ እኛ የዚህ ዘመን ትውልድ ኃላፊነት ነው። ይህንን መፍረካከስ ነው የፈልጉት። ከማን ጋር የሚለውን ለቀባሪው ማርዳት ነው እናውቀዋለን። ማን የህዳሴ ግድብ እንዳይፈጸም ይፈልገው? ማይፈልግበት ዓላማ ምንድን ነው? የተረጋጋች ኢትዮጵያ እንዳትኖር ለምንድን ነው ማይፈልግበት ምክንያት ካልን ኢትዮጵያ ሶሪያ ሆኖ እንደ ሲሪያ ሆና ማየት የሚፈልጉ ኃይሎች አሉ። ብዙ ታሪካዊ ዳራዎች እንደ ምክንያት ማስቀመጥ እንችላለን። እንደ ሊቢያ ሆነን ማየት የሚፈልጉ አሉ። እንደ አድርገውና እንደ ኢራቅ ሆነን ማየት የሚፈልጉ አሉ። ያ አይሆንም። ያ ማይሆነው ደግሞ በውድ ልጆች አማካኝነት ነው ብዬ አምናለሁ። ሶ በእነዚህ ሁለቱም ሶሶች ላይ ቆመን ጉዳዩን ካየነው ከበስተጀርባ ያለውን ገፊ ምክንያት ወይም ትልቅ ገፊ ምክንያት እናያለን። አቶ ታዬ እንዳሉት ወደ ስልጣኑ ማዕከል መመለስ ነው። ስልጣኑ ማዕከል ሲመጣ አላማው ምንድን ነው? ተመልሶ ስልጣን የህዝብ መሆን አለበት። ስልጣን ከህዝብ ሊመነጭ ይገባል። ከህዝብ የመነጨ ስልጣን ደግሞ የመንግስት ስልጣን ይሁንና መንግስት ያንን ስልጣን ኤክሰርሳይዝ ያደርግ፣ የፖለቲካ ስልጣኑን፣ ሌሎች ስልጣኑን፣ የሚሊተሪ ስልጣኑን ኤክሰርሳይዝ ያደርግ የተገደበ መሆን አለበት። በታሪክ አጋጣሚያችን ያንን አላየንም። ግን ከፌዴሬሽን ምክር ቤትም እውቅና ወይም ከብሔራዊ ምርጫ ቦርድ እውቅና ውጪ ህወሓት የራሱን ምርጫ አካሂዷል። በምርጫ ወደ ስልጣን መምጣትን የሚያምን ፓርቲ ከሆነ ለምን እንደዚህ አይነት ነገሩን አሰበው? የፌደራል መንግስት አንቀጽ 8 ስር ሉዓላዊ ስልጣን የሰጣቸው ብሔር ብሔረሰቦችና ህዝቦች አሉ። ራሱን ያ ሉዓላዊ ስልጣን ደግሞ የሚገልጸው በዜጎች የምርጫ ካርድ ነው በዋናነት። ያንን በተመለከተ ደግሞ በሀገር አቀፍ ደረጃ ምክንያቱም ምርጫዎች ነጻ ገለልተኛና ጊዜያቸውን የጠበቁ መሆን ስላለባቸው በሀገር አቀፍ ደረጃ ሊቆጣጠረው ይህንን ነጻና ገለልተኛ እንዲሆን ለኢፌዴሪ የምርጫ ቦርድ ስልጣንና ኃላፊነት ተሰጥቷል። እንግዲህ እጅን ሀገር አንዱ የሚያስተሳስረው ይህ አይነቱ ማህበራዊ ውል ነው። እስካልተቀየረ እስካለ ድረስ ገዢና የበላይ ህግ ነውና ወይን እስካልተሻሻለ በክልል ጉዳዮች ላይ ክልላት የራሳቸው ምርጫ ያስኬዳሉ የሚል ድንጋጌ እስካልተከተተበት ድረስ ተሻሽሎ ህገ መንግስቱ ይሄ ነው ገዢ የሚሆነው። ይሄ ገዢ ከሆነ በኢትዮጵያ ግዛት ውስጥ ያለ ማንኛውም ቡድን፣ ክልል፣ ግለሰብ ሁሶ ኤቨር ምን ማድረግ አለበት? ማክበር አለበት፣ ግዴታው ነው። እንዲያውም እንደ ክልል መንግስት ማክበር አለበት፣ በግልጽ የተቀመጠ ነው። ይህንን አሻፈረኝ ብሎ ነው ያንን ምርጫ ያካሄደው። ኢሊጂቲሜት ነው፣ ህገ ወጥ ነው።
እንደዚህ አይነት ከዚህ ጋር ተያዙ መሰል ታሪክ ከሌላ ሀገር ቤስት ፕራክቲስ ማምጣት እንችላለን። ለምሳሌ የስፔን የማክራዊ መንግስቱና ካታሎን መንግስት አለ ይሞክራሉ ሪፈረንደም ለማድረግ የፌደራል መንግስቱ ጣልቃ ይገባል። ከዚህ ጋር ተያይዞ ለምሳሌ ጦርነት ተብሎ አሁን ብያን አይደለም የሚሰጠው የህግ የማስከበር ነው። የፌደራሉ መንግስት ይቺን ሀገር ቴሪቶሪያል ኢንተግሪቲ ከነግዛቷ የማስቀጠል ኃላፊነት ተጥሎበታል። ሰባዊ መብቶችን ማስከበር እንዳለውና ህገ መንግስታዊ ስርዓቱ ነው ነው የኮንዲሽናል ኦርደር ነው የሚባለው። ይሄ አሜሪካን ብንሄድ ጀርመንን ብንሄድ ደቡብ አፍሪካን ብንሄድ ሌላም ሀገር ብትሄድ ህገ መንግስታዊ ኮንዲሽናል ኦርደር ይባላል። ህገ መንግስታዊ ስርዓት አንዳንድ ሰው መገለጫው ስላላደረገ ይሄንን ሀረግ ሲጠቀም ኖር አድርጎታል። ህገ መንግስት ሲባል በነሱ ጊዜ እዛው ሲጠቀምቱትን እሴቶችና ድንጋጌዎች ባለማክበራቸው አንዳንድ ሰው ይጠይፋል። ምክንያቱም መገለጫው ስላላደረገም ግን ከሌላ ሀገር መልካም ተቆ መኩራም ጥተን ማሳየት እንችላለን። ህገ ወጥ ነው። ስለዚህ እነዚህ ኃይሎች መሰረቱ መነሻቸው ፋውንዴሽኑ ህገ ወጥ መሆኑን ስለሚያውቁ ለይስሙላ ምርጫ አካሂደዋል። ምን አሉ? ራሳቸውን ከህገ መንግስት ስርዓቱ አውጥተው የዲፋክቶ ስቴትነት ባህሪ ያለው ዲፋክቶ ማለት በህግ እና የዓለም አቀፍ የህግ ማዕቀፉ በሚፈቅደው መንገድ የራሳቸውን ሀገር ያልመሰረቱ ማለት ነው። እንደዚህ አይነት ነገር ነው አስማሚያቸው። በምርጫ አያምኑ። ትልቁ ግባቸው ወደ ስልጣን መምጣት ነው። ጭምጭምታም ነበር እኮ ጭምጭምታ አንዳንዴ ግማሽ እውነት ነው ይባላል። ከሁለት ዓመት በኋላ እንመጣለን ሁለት ዓመት ጊዜ ዝም ብለን እንስጣቸው። ከሁለት ዓመት በኋላ እንዴት ነው የሚመጡት? በዜጎችና ለሀገራቸው ቀናይ በሆኑ ዜጎች ወን አጠቃላይ ዜጎችና በመንግስት መካከል ያለውን መተማመን በመናድ ነው። መተማመን የምታመጣው መንግስት ካሁን በኋላ ከለላ አይሰጥም በማንም ድሩ እየተገደላል የሚል ፐርሰፕሽን በመፍጠር ለምሳሌ 100 ምናምን ሚሊዮን ህዝብ ባለበት ውስጥ ውስን ሰዎች እንዲገደሉ አሳቃቂ በሆነ መንገድ እና የተገደሉበትን ፎቶ በማህበራዊ ሚዲያ ወይም በራሳቸው ሚዲያ በማውጣት ህዝቡ ፍራስትሬት እንዲያደርግ እንዲፈራ መንግስት የለም እንዴ ብሎ ራሱን እንዲጠይቅ እንደዚህ አይነት ያልዳበረ ሀሳብ እንዲፈጠርበት አድርጎ መንግስትን እንዲጠላ የማድረግ አዝማሚያ በዛ ሂደት ውስጥ የመንግስት የህዝብ መሰረት ከሌለው በቃታችን አርበድብደን 4 ኪሎ እንቆጣጠራለን የሚል የሰነፍ ግብ ነበር የሰነቁትና እንግዲህ እናያለን ፍጻሜው ምን እንደሚሆን። አንዳንድ ነገሮች ድልድዩ ጋር ደርሰን ነው ምን ያው ይባላል ማሻገር አለ ማሻገሩ ወይም ደግሞ ጊዜ ነው የሚናገረው። ግን ተጀምሯል አሁን ነገ ማስከበር ስራው እዛ ላይ እናያለን። ስለዚህ ይሄ ቡድን ለኔ ለህጋዊ ሂሳብ ተገዥ አይደለም። ጥሩ አቶ ታዬ አሁን ለአቶ ኤፍሬም ያነሳውት ጉዳይ ላይ የሚያነሱት እንደተጠበቀ ሆኖ ሆኖም ግን ማንነትን መሰረት ያደረጉ ጥቃቶች ሲፈጸሙ ቆይተዋል። በደቡብ ማንሳት እንችላለን ደቡብ ክልል ላይ ወለጋ አሁን የቅርቡ ማለት ነው ጉራ ፈርዳ ላይ እንደገናም ደግሞ ቤኒሻንጉል ጉምዝ ላይ ራቅ ብሎም ደግሞ እዚህ ቡራዩም አካባቢ የታዩ ጉዳዮች ነበሩ። እነዚህ ማንነትን መሰረት አድርገው የሚደረጉ ጥቃቶች ለምን ከፖለቲካ አስተዋጽኦ የሌላቸው ወይም የፖለቲካ ተሳትፎ የሌላቸው ዜጎች ለምን እንዲመረጡ ተደረገ? ለምን እንደዚህ አይነት ጥቃቶች እንዲፈጸሙ ተፈለገ? ለህዳሴ ከኢትዮጵያ እናቶች መቀነት የተሰበሰበ ገንዘብ በሜቴክ በኩል በሉት እና በተያዘለት ጊዜ አይደለም መጠናቀቅ ፈርማያዝም አልቻለም ማለት ነው። አንድ እሱ ጉዳይ ሆኖ ከኢትዮጵያ ጣላቶች ጋር ሆኖ ህዳሴ በስም አለልን በተግባር ግን የሌለ አርገው ያቆዩት አረመኔዎች ናቸው። እሱ በትክክል ሊሰመርበት የሚገባ ነው። በኋላ ላይ የለውጥ አመራሩ የነበረበትን ችግር ፈቶ ጉዳዩን ስራውን ወደፊት ሲያመጣ ደግሞ የመጀመሪያ ውሃ ሙሌት ሊደረግ አካባቢ አዲስ አበባ ላይ ጀምረን አዲስ አበባ ላይ እንጨርሳለን በሚል ከአርቲስት አጫሉ ግድያ ጋር አያይዘው የሸረቡት ሴራ ነበረ። አንዱ አላማቸው ከኢትዮጵያ ጣላቶች ጋር ሆነው የህዳሴ ውሃ የመጀመሪያው ሙሌት እንዳይሳካ ለማድረግ ነበረ። ያም ሆኖ ደግሞ በዛ የኢትዮጵያ ህዝብ ፍላጎት የኢትዮጵያ ህዝብ ስሜት የኢትዮጵያ ህዝብ ትስስር በህዳሴ ላይ ስላለ እሱ ላይ ደግሞ የፖለቲካ ጫወታ ይጫወታሉ። ህዳሴ ተሽጧል የሚል እንትን አድርጓል።
በዛ ደረጃ ግልጽ መሆን አለበት ማለት ነው። ከዳሴ አንጻር ከመነሻው ጀምሮ ከኢትዮጵያ ጣላቶች ጋር የነበሩ ሰዎች ናቸው። አሁንም እዳሴ እንዳይሳካ ብዙ ወብር ተቀብለው ሌሎች እነሱ ባንዳ ናቸው። ሌሎች ደግሞ ንኡሳን ባንዳዎችን በየአካባቢው ፈጥረው ኢትዮጵያ እንዳይረጋጋ ለማድረግም እየሰሩ ነው። እሱ ክሊር መሆን አለበት። አንድ ከፖለቲካ አንጻር ምንም ተሳትፎ የሌላቸውን ንጹሃን ኢትዮጵያውያንን ለምንድን ነው የሚያጠቁት የሚለው እሱ ነው ግልጽ መሆን ያለበት። ኢትዮጵያውያን በአንድ በኩል እርስ በራሳቸው የተሳሰሩ ናቸው። ለረጅም ዘመን አብሮ የኖሩ ናቸው። አብሮ የተወለዱ ናቸው። የተጋቡ ናቸው። በደም በስጋ የተሳሰሩ ናቸው። አሁን በብሔር ወይም በሃይማኖት እሳት ለኩሰው ይሄንን ፋብሪክ መበጣጥስ መቆራረጥ ይፈልጋሉ። አንዱ ወላይታ ነው፣ ሌላው ሲዳማ ነው። እዛ መሃል እሳት ይለኮሳል። አንድነቱ እንዲላላ እንዲፈርስ ይሰራሉ ማለት ነው። አንድ ላይ እንዳይቆም አንደኛው አላማቸው ይሄ ነው። ሁለተኛ ደግሞ ንጹህ ዜጋ በየሜዳው ሲገደል ሌላው ማህበረሰብ አጠቃላይ ኢትዮጵያዊ በመንግስት ላይ ያለው ስሜት በመንግስት ላይ ያለው መተማመን ይሻክራል ማለት ነው። ሊጂቲመሲ መንግስት ያጣል። አንደኛ ኢትዮጵያውያን አንድነታቸውን ካጡ ህዋሃትን የሚመክት የአንድነት ጉልበት ይዳከማል ማለት ነው። ሁለተኛ ዜጎች ከመንግስት እናገኛለን ብለው የሚያምኑት ህጋዊ ጥበቃ የመነመነ ከሆነ በመንግስትና በዜጎች መካከል ያለው ደግሞ ግንኙነት ይዳከማል ማለት ነው። ሶ ይሄ ለነሱ ወደ 4 ኪሎ ለመመለስ ጥርጊያ መንገድ ነው የሚሆነው ማለት ነው። በዛ ደረጃ ያ መሬት ላይ ከሆነ መከላከያ ሊጠብቀኝ አይችልም፣ ፖሊስ ሊጠብቀኝ አይችልም፣ ሴኩሪቲ ሊጠብቀኝ አይችልም የሚል ነው የሚመጣው። ሰው ምንድን ነው ሰው የሚናፍቀው? ቢያንስ በህወሓት ዘመን ምንም ቢንገረፍም ዱርዬ ግን በየቦታው አይገለንም፣ ሰው ህወሓት ይሻላል የሚል ስሜት እንዲመጣ ሆን ተብሎ በዚህ ደረጃ ተሰልቶ ሲሰራ የነበረው ነው ማለት ነው። ሰው ኢትዮጵያውያን አሁን ላለንበት የማህበራዊ ችግር፣ የኢኮኖሚያዊ ችግር በሌብነት ምክንያት የኢትዮጵያ ኢኮኖሚ ከሚገባው በላይ እንዲቆረቆዝ ያደረጉ የስራ አጥነቱ፣ የኑሮ ውድነቱ ሁሉ ነገር በነሱ የእጅ ስራ የመጣ መሆኑ ግልጽ መሆን አለበት ማለት ነው። ዞሮ ዞሮ ዜጎችን የሚያጠቁት በዚህ ደረጃ ያነሳውልህ ሁለት ምክንያቶች ነው። ጥሩ። አቶ ኤፍሬም በርሶ በኩል የመጨረሻ ጥያቄ የማደርገው አሁን መንግስት የህግ የበላይነትን ለማረጋገጥ እያከናወናቸው ያለው ተግባራት አሉ። በትግራይ ያየነውም ይህንኑ ነው። የህግ የበላይነትን ማረጋገጥ ላይ የወሰዳቸው እርምጃዎች እንደተጠበቁ ነው። በቀጣይ መንግስት የህግ የበላይነትን በማረጋገጥ በኩል ምን ማከናወን አለበት? የህግ የበላይነትን ማስከበር ከዜጎች መብት የሚቀዳ ነው በዋናነት እና ከዚህ ጋር መንግስት ከተጣለበት ሰላምንና ስርዓትን እውን ከማድረግ ጋር ትስስር አሉ። አንደኛው የመብት ጥሰቶች እውን እንዳይደረጉ መከላከል ነው፣ ወይም ደግሞ እነዛ ጥሰቶች የሚያስከትሉትን ጥፋት በተቻለ መጠን መቀነስ ነው። ሁለተኛው ለእነዚህ ጥፋቶች ምክንያት የሆኑ በቀጥታ የሚሆኑ በተዘዋዋሪ ግለሰቦች፣ ቡድኖች ማን ናቸው የሚለው ተለይቶ በህግ ጥላ ስር መዋል መቻል አለባቸው። ይህንን እውን ለማድረግ እንደ ሀገር ስናስብ በክልል ደረጃ ያሉ የክልል መንግስታት አሉ። ከአቅማቸው በላይ ሲሆን ደግሞ የፌደራል መንግስት ጣልቃ ይገባል እና ጣልቃ የሚገባበት ደግሞ ህጋዊ መሰረቶች አሉ። አሁን ትግራይ ላይ እንደሆነው ና ፌደራል መንግስት ጣልቃ እንደገባው ማለት ነው። በክልላቱ አቅም ስር ጉዳዩ የህግ የበላይነቱን ማስከበር የሚቻል ከሆነ ከአስፈላጊ ትብብር በማድረግ እንዲከበር ማድረግ ነው። ከአቅማቸው በላይ ከሆነ ደግሞ በእነሱ በኩል ያለውን ጥሪ ተከትሎ ወይ አንድ አሁን አይነት ማፈንገስ ሲመጣ ደግሞ የፌዴራሉ መንግስት ይሄ የሚመለከታቸው የመንግስት ተቋማት በሚወስዱት ኢኒሽቲቭ ጣልቃ ገብቶ ማስከበር መቻል አለበት። አይ ቲንክ ካሁን በኋላ
አንዳንዴ ለነዚ እዚህ ምዛም ለምናያቸው ትልቁ ጥፋቱ ምንጩ መሰረቱ መሻፋፋና ያስፈልግም ያው ራሱን ህዋት በሚል የሚገልጸው ወይ ደሞ በህዋትነት መናቀው ውስም ቡድ መሆኑ ከጥርጣሬ በላይ የሚያስረዱ ተጨባጭ ማስረጃዎች ያለ ስለመሆኑ ጉዳዩን መልከታቸው በህጋ አግባብ ስለ አይሰጣቸው መንግስት አካላት እየተናገሩ ነው እያስረዱ ነውና ይሄንን አካል ወደ ኋላ ማፈክፈክ ሲያስፈልግ አንድ ወደፊት አንድ ወደ ኋላ ሲያስፈልግ ዘዋሪዎቹን በተለይም ጉዝ አይደለም በግለሰቦች ነው የሚዘወረው እነዚህ ጥቀማቸው የተረካቡ በሚል ወይ ደሞ ቀደም ደጋግመን እንዳነሳ ነው ለሌላኩ ያለማ ለማለማል የመንግስትን ስልጣን መልሶ ለመቆጣጠር የሚያስቡትን አይደል በቁጥጥር ስር በመዋል ስነስርዓታዊ ፍትህን በማከለ መልኩ ተገቢው የህግ የበላይነት መከበር አለበት ብያምናለሁ። ጥሩ አቶ ታይ ወደ እርሶ ልመለስና የመጨረሻ ጥያቄ ማደርጋው አሁን መንግስት የህግ የበላይነትን ለማረጋገጥ በማይከናወናቸው ተግባራት ከህዝብ ምን ይጠበቃል? መንግስት የህግ የበላይነትን ከማስከበር አንጻር ሁለት ተላፊነት ነው ያለበት እሱን በጥንቃቄ ማድረግ ይኖርበታል ያደርጋል። አንደኛው ዜጎችን ከውስጥም ከውጭም ጥቃት መከላከል ይኖርበታል። የህዝብን ደህንነት ማረጋጋት የመንግስት ኃላፊነት ነው። የኢትዮጵያን ሉዓላዊነት የማስከበር ኃላፊነት አለበት። ትልቁ የማከላከያችን ኃላፊነትና ተግባርም ይሄ ነው። ይሄ መደረግ አለበት ማለት ነው። ውስጥ ሆኖ ከውጭ ኃይል ጋር በመመሳጠር የኢትዮጵያን ሉዓላዊነት የሚዳፈሩ ማንኛውም ባንዳ በህግ አግባብ ጉዳዩ መታየት አለበት። አንድ ጉዳይ ይሄ ነው። ሁለተኛው ደግሞ በውስጥ የጀመርናቸው የሪፎርም የዲሞክራሲ ስራዎች አሉ። እነዛም በህግ አግባብ ነው የሚታዩት። ነጻነት መረጋጋት አለበት። ዜጎች ከቦታ ቦታ በፈለጉበት ቦታ ሄዶ ንብረት የማፍራት እነዚህን ነጻነቶች መብቶች ደግሞ ማረጋጋት ይኖርበታል ማለት ነው። የተጀመረው ሂደትም በውጤት መጠናቀቅ ይኖርበታል። እሱን ማረጋጋት ይኖርበታል። መንግስት ያደርጋል። አንድ እሱ ነው። የኢትዮጵያ ህዝብ ደግሞ መንግስት ይሄንን ሲያከናውን የሚጠበቅበት ነገር አለ። በአንድ በኩል ይሄ እኩይ ኃይል አሁንም በተለያዩ ከተሞች በተለያዩ ክልሎች አጀንዳ ለመፍጠር ሊሞክር እንደሚችል ይገመታል ማለት ነው። አሁንም ንጹሃን ዜጎችን ለመግደል ንብረት ለማውደም የሚያደርጋቸው እንቅስቃሴዎች ሊኖሩ ይችላሉ። ይሄ ቅድም ያነሳው ለ በአንድ በኩል ኢትዮጵያውያንን እርስ በእርስ የማጋጨት ኢትዮጵያውያንን ከመንግስት ጋር የመለያየት ተግባር ይኖራል። ሶ እዚህ አካባቢ ዜጎቻችን እያንዳንዱ አጀንዳ በቲፒኤልኤፍ የሚሆን በጀሌዎቹ የሚፈጸም አላማው የሱን አንድነት መናድ የሱን ሀገር ማፍረስ እንደሆነ አውቀው አንድነቱን የበለጠ ከምን ጊዜውም በላይ የአንድነቱን አጠናክሮ በየአካባቢው አንዱ ሌላውን መጠበቅ ይኖርበታል። በብሔር በሃይማኖት በማንኛውም አጀንዳ የልዩነት አጀንዳ ሲመጣ የጠላት መሆኑን አውቀው አንድነቱን የበለጠ እያጠናከረ ለአካባቢው ሰላም ለጎረቤቱ ሰላም መስራት መቆም ይኖርበታል። አንደኛው ጉዳይ ይሄ ነው። ሁለተኛው ጉዳይ ደግሞ የእያንዳንዱ ችግራችን ምንጭ ይሄ ለ46 አመታት በእድሜ ኖረ ለ27 አመታት ደግሞ ኢትዮጵያውያንን ሲያሰቃይ የከረመ በሸር የተፈጠረ በሸር ኖረ ይሄ አረመኔ ድርጅት ህወሓት የሚባለው ስለሆነ በዚህ ላይ የመከላከያ ኃይሉ ለሚወስደው ህጋዊ እርምጃ ህግን ለማስከበር የህግ በላይነትን ለማረጋገጥ በሚያደርገው እንቅስቃሴ ውስጥ የኢትዮጵያ ህዝብ ከሊቅ እስከ ደቂቅ የሚችለውን ሁሉ ድጋፍ ማድረግ ይኖርበታል ማለት ነው። አቶ ታዬ ደንዳአ የኦሮሚያ ብልጽግና ጽፈት ቤት የህዝብ ግንኙነት ኃላፊ እንዲሁም አቶ ኤፍሬም ታምራት የህግ ባለሙያ ለሰጣችሁ ማብራሪያ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ተመልካቾቻችን መንግስት የህግ የበላይነትን ለማረጋገጥ በሚያከናውናቸው ተግባራት ዙሪያ ከእንግዶቼ ጋር የነበረኝ ቆይታ በዚሁ ተጠናቋል። ሰላም።